سبات يمرمر ما يكلات علو كسباتو مرمر ما يكلات هلتو لاي عون إنيا وانا جيب يمجمر أبلن تكرس تارغن يسارن كنيا دين مالتنو لا شجاج اوالو يولت ما يكلنو لنبودا يمرمرنا تكنولوجي شغير ما يكلات يمين ما يكل من الو عالي عندهم بويمة ويمواس قابتاك أبي الله يمرمر ما يكلات له ولا تمرمر ما يكلات أبل لينو مسروت السولاي من ألباتم كارت كافي على زر يوتش علون زر يوتشين يادك ألين بتأم مرتاح ما يهونا يا أبل زر يا لا ما هبر سبوي يا كربينو تيجين جفلال هيك أدم مثل كا إثيوبيا كالوت بيتكريسان يلمات زرف ينبرون درجته سرّون سيات أنا كت لاني أسر كبرنا بتوما لترو بزواج تلا ينبرون يا أبل تكلوتشنا إرشال ينبرو يا أبل تكلوتش ما توما يدار سوناتشوا زارعين إرشاون بتأم سلاس فن بتأم بركاتا يا أبل تكلوتشنا در سنال مالتهم لفريمي بكوتني بتأم إنك بكابي يمي فلك بيجك أنو يسون ي يمويا كيلوت كمري يمي فلك سله هنا بامات لو بتأم زك تانيا يا أبل تجيني فلان كالم كولت تشي أمس ما تو إسكا أمس تشي نفلان مالتهم يا بيجك زي لا ما برسبو الناس تلا لفان تكنولوجيوم ك እንቻለ ያለው ዝርያ አለ የተሻለ በተለይ ጨንቻ አካባቢ ያለው ዝርያዎች አሉ እሱን ያመጣን እኛ ጋር ካለው ጋር ያዳቀልን አዲስ ሃይብሪድ ያረግን ነው የተሻለውን የተኛው ከየተኛው ጋር ሲዳቀል የተሻለ ዘር ማን ነው ፍሬ ሊሰጥ ይችላል የሚል ሐሳብ ስላለ ነው እዛ ላይ በስካ ፒኤችዲ ድረስ ጥናትና ምርምር ያካሄዱም ባለሙያዎች ይመራሉ ስለዚህ በዚህ አመት ከዚህኛው ተክል ምርት መሰብሰብ ይችላል ማለት ስለዚህ በ3 4 አመት ውስጥ ማህበረሰቡ ምርት ማገኛት ይችላል ተናዲ ባንደም ማይሶገ ኪሉ ምን ማጣቆረታን መሰረገንዱን በመሬት ላይ በመደብ እንተክላለን ከዛ በመቀጠል ደግሞ ያንን ሲያድግ አማት ሲደርስ ከእናት ዛፍ ከመታፈራው እናት ዛፍ በሽታ የሌለውን ብዙ ምርት የምሰጣውን መርጠን ከዛ አምጥተን ሳውኑን እናዳቅላለን ስናዳቅል ደግሞ ብዙ የማዳቀያ ዘዴዎች አሉ ቲበዲንግ የሚባል አለ ቺፍ በዲንግ የሚባል አለ ዌጅ ግራፍቲንግ የሚባል አለ እነዛን ተጠቅመን በየወቅቱ ማለት ነው ለምሳሌ ይሄ ማለት እንቡጥ ማለት ነው እና ከዚህ ይሄንን አንድ እንቡጣን ወደ ደብረ ዘይት ለመውሰድ ከዚህ ኢንቨስተር ይመጣ ነበር ድሮ ሲመጣ አንዱን እንቡጥ ለ20 ብር እንሰጥ ነበር አሁን አይደለም ድሮ ነበር እና አሁን ይሄው ይሄንን ሰራተኞቹ ይሄው ያሶገዱ ነው ይሄንን ያሶግዳሉ ከዛ በኋላ ያሶገዱም ደግሞ ይሄው ፕሩኒንግ እየተደረጋ ነው እየተገረዘ ነው ይሄ ከተገረዘ በኋላ ይሄንን ደግሞ ወደ ውስጥ የገባውን ወደዚህ ትሬኒንግ ያደርጋሉ ይሄንን ወደዚህ ትሬኒንግ ያደርጋሉ ይሄንን ያስተካክላሉ ይሄን ያስተካከሉ ከሄዱ አሁን ብዙ ምርት ይሰጣል አሁን ይኮተኮትና ኮምፖስት ይሰጣል ከተሰጣ በኋላ ይጣበቃል በትክክስ ይበትና በኬሚካል ይበጣበጣል ሻወር እንደገባ ማለት ነው ሌላ በሽታ ወደ ሌላ እንዳይጋባ ይደረጋል ያ ከተደረገ በኋላ እየሰሩ ምርትን ይጣበቅ ማለት ነው እንግዲህ ምርት ይጣበቃል አሁን ይሄ ሁሉ ቅጠል ከሳምንት በኋላ ምንም አይገኝ አበባ ነው የሚገኘው እና ባንዲ ያለው ሁኔታ እናባዛለን አሁን ደግሞ ይሄኛው እንቡጥ ነው ይሄኛው ለምሳሌ አይል ይሄኛው መሰረተ ግንድ ነው ይሄኛው መሰረተ ግንድ ነው ይሄኛው እንቡጥ ነው ከዚህ መሰረተ ግንድ ይሄው አሁን ለምሳሌ ቲበዲንግ የሚባል አለ ቲበዲንግ ማዳቀያ አንድ ማዳቀያ ፎርም ነው ቲበዲንግ እንደዛ ይቆረጣል ከዛ በኋላ ይሄ ይወጣል ይሄኛው ይሄንን እናወጣለን ይሄኛው እንደዚህ ከተያዘ በኋላ ይሄኛው መሰረተ ግንድ ነው ይሄኛው መሰረተ ግንድ ነው ቅርፊቱን ነው እንግዲህ እንዲከፍት ምናደርገው ቅርፊቱን ከከፈተን በኋላ እዚ ውስጥ የቀድሙን ይሄኛውን እንቡጡን እዚ ውስጥ እናስገባለን ገባ ማለት ነው እዚ ውስጥ ገባ ማለት ነው እዚውስ ከገባ በኋላ ባንዲ አይነት ይታሰራል
باندي عينت يتاسرال اندزي يتاسرال اندزي يتاسرال اندزي كتاسرى بوحالا اندزي كتاسرى بوحالا اندزي انبطوا وده وسط ساعات غبا اندزي تاسرو اندزي تاسرو ይሄኛው እንግዲህ ስር ያለው መሰረተ ግንድ ነው ለምሳሌ ነው ይሄን እንትን አደረኩት ይሄኛው ስር ያለው መሰረተ ግንድ ነው ይሄኛው ያው በመሬት ላይ ይተከላል ይሄኛው እንቡጧ ከ15 ቀን በኋላ ወደ አሮንጋድነት ሲያሳይ ፈታ አርጎ ላላ ያደርጋሉ ላላ ማድረጋለ እና ከወር በኋላ ትንሽ የመወደ መፍታት ወደ ሁለት ወር ሲሆን መፍታት ከዛ በኋላ አፕል የሚባለው ይሄ ነው ይሄኛው ሌላው ግን መሰረተ ግንዱ አፕል አይደለም መሰረተ ግንድ ችግኝ ነው ግን አፕል የሚባለው ከተዳቀለ በኋላ ነው ከጸደቀ በኋላ ነው ከዛ በኋላ እዚ በመቀስ ይቆረጣል ይኮተኮታል እንደሚመች ኮምፖስት ሁሉ ይሰጣል ከዛ በኋላ ነው እንግዲህ አፕል የሚባለው ማለት ነው ቂጠሉ ይወገዳል በሽታን ያመጣል በሽታን ስለሚያመጣ ብዙ አይነት ስካብ የሚባል በሽታ አለ ሚልጆም ፓውደር ሚልጆም የሚባል ነገር አለ ይሄንን እንዳለ ወስተን እንቀብራለን አናስቀምጥም ወይም አሪቀን እናቃጥላለን እና ይሄንን ሲስተም ካላደረግ ወስተም አይሆንም አዎ ለምንም አይሆንም ይሄ በሽተኛ ነው ሚልጆም ፓውደር የሚባለው ይሄ ዱቄት የሚያደርግ ነው አይለቅም ብዙ መድኃኒትም አይኖርም እና ለስካብ ግን መድኃኒት አለው ለዚህ መድኃኒት የለውም ይሄን ለቅመን ማስወገድ ነው ከማከል ማውጣት ነው መጥፎ ነገር ነው ይሄንን እነዚህ ሁሉ እዚ እንዳይራባ ነው በቃ ወስተን ምን ቀብረው በየአመቱ 5000 4000 6000 ይያልን ያሳደግን ከፍ ያረግን መሄድኛ ምን ይችላልን ስራ ላይ የተሰማሩ አስፋደሮች በራሳቸው ችግኝ ማፍላት ይችላሉ እስከዛ ድረስ ይውቀቱ ተሸጋግሯል አሁን ችግኝ በራሳቸው ማዘጋጃቸው ይሏሉና ይሄ ወደፊት ምናልባት ችግኝ ያቀማችንንም በየአካባቢው ማሳደግ እንችላለን የሚለሰባለን አርሶ አደሩ በቀላሉ 3 4 አመት ውስጥ ወደ ምርት ይገባል አንደኛ ሲሸጥ ገበያ ላይም ዋጋ የሚያወጣል ልጅን ማስተማር ይችላል የተላዩ የቤት በቤት ውስጥ የተላዩ ይሄል መገስቶ መጠቀም ይችላልና ባለፈው እዚ አንድ ስራ ጥብ ስራ ላይ የተቀጠረው ሰራተኛ ምንድነው ያለው አራት አፕል አለኝ ለእያንዳንዱ ልጅ መድብ ያለው ነው ያለው ስለዚህ እያንዳንዱን አንድ አፕል አንድ ልጅ ማስተማር ይችላል እና ስለዚህ ማህበረሰቡ በጥቂት ቦታ ላይ ሌላ ኢንተርክሮፕ አይፈልግም እዚህ ውስጥ አሁን ሌላ ቡና መትከል አይቻልም በቆሎ መዝራት እንደዚህ አይነት ነገሮችን ንክኪዎችን ብዙ የሚፈልግ አይነት ተክል አይደለም የተለያዩ አይነት ዛፎችን መልሶ እዚህ ውስጥ መትከል አያስፈልግም ለብቻ ኢንዲፔንደንትሊ ለብቻ ቢሆን ውጤታማ ሊሆን ይችላል በዚህ አመት ከ85 ኩንታል በላይ ነው ያመረትነው እሱን እኛ ለማህበረሰቡም ሲናሸጋግር ማህበረሰቡም ይሄንን ሲበላ ምንድነው እንዲያስብ የሚፈልገው አፕል እንዴት ይመረታል ችግኝስ ከየት ማግኘት ይችላል ብሎ ጥያቄ እየጠየቀ በራሱም እርሻ ላይ ባለቸው ቦታ ላይም ቢሆን አንድም ሁለትም ቢተክል ጠቃሚም ፍራፍሬ ስለሆነ ማህበረሰቡ ይሄንን በየጊዜው እየወሰደ ይጠቀምና ይውቀቱንም ጭምር ከኛ ቢቀስም ለሚመለከታቸው ባለሙያዎች የምንሰጣቸውን ይውቀትን ይዞ ወደ ታች ማውረድ እንዲችል ጭምር ነው የሚፈልገው የምርምር ማይከለካቢ ያሉ ሰዎች የአፕል ችግኝ ያመረቱ ራሳቸው ችግኝ ማፍላት ይችላሉ እኛም ብቻ አይደለም ራሳቸው ችግኝ ማፍላት ይችላሉ ከዛ በኋላ ለማህበረሰቡ ያሰራጩ ይገኛሉ ከዛም ባሻገርኛ ደግሞ የተላዩ ከፍታማ አካባቢ የሚፈልግ ስለሆነ ደጋማ አካባቢ ላይ ስለሆነ የሚመረተው ደጋማ አካባቢ ያለው ማህበረሰብም ቀጥታ እየመጣ ክረምት አካባቢ ላይ ከኛ አፕል እየገዛ እየተከለ የኑሮ ዘዴውን ያሻሻለ ይገኛል የምርምር ውጤት ነው ተመራመርን አዳቀልናቸው የተለያዩ አይነት ዝርያዎችን የማዳቀል የሚችልበት ችሎታ ያለው ባለሙያ አለ አዳቀለ ዘን ፍሬው መጣ ከመጣ በኋላ ይሄ ፍሬ እንደ ማስወገድ ማለት እንደ ተረፈ ምርት ነው የሚወሰደው እንጂ ሲኖስት ምንድነው የሚናረገው ማህበረሰቡን አፕል እንዴት እንደሚተከል ታውቃለ ይሄን አፕል ወስተ ከበለ በኋላ አፕል እንዴት ይተከላል ችግኝ ከየት አገኛለሁ ብለ እንድትጠይቅ ነው የምንፈልገው ይያልን ነው የምንሸጠው ስለዚህ ምንድነው የምንፈልገው ከዚህ ላይ ማህበረሰቡ እንደው ይሄን ተክል መትከል አለብኝ ተክዬ ኑሮዬን እንደው አከባቢዬን ራሴን መመገብ መቻል አለብኝ እስከማለት ድረስ እንዲደርስ ነው የምንፈልገውና ስለዚህ እኛ እንደ ተረፈ ምርት ነው የምንወስደው ይሄንን ለሰን እንዲወስዱ እናረጋለን ከዛ ላይ ትምርት እንዲወስዱ ነው የሚደረገው ማህበረሰቡም እነዚህ አይነት ሙያዎችን ያሳደጋ ቢሄድ በቀላሉ እንደዚህ አይነት በርካታ ያለ ፋርም ቢኖረው
وده فيت بعجريتو لي وده أجرو بروسسينج وده من فلقو أينت لما تعيش لالبلا الناس بالله.